ፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ተራኪ ወጋየው ንጋቱ ፍቅር እስከ መቃብር ባሉላኔ ነግራችሁኝ ሁሉ አንድ ሳታቀሩ ለዘመዶቻችን ነገሯቸው። አብስተራሪ ባላግራቸው ያስነጠቃቸው ማስተሮቻቸው አለግዲገው ወተን እንደቆሙ ከግራ ወደ ቀኝ ከቀኝ ወደ ግራ ባይናቸው ገፈው ከምስቱ አሽካዎች ማን እንደሚናገር ሰበሳቸው ሲታዩና አንተ ተናገር ሲባባሉ መልቆታ ሀገሩ እድሜ ለቀኛ አዝማጫ ካሉ አድሜ ለክብሬና ለጥሜ ታጥቆ ለቆመው ወንድሜ ለቀኛ አዝማጫካ ማላገር ከጉልቴ የሚያገኘውን እንጀራ እየበላ ጠግቦ ጉሹን እየጠጣ ሰክሮ በአደባባይ እየሰደበኝን ያዋረደኝን እኔ ሽሮ በጉልቴ ያበጀ በላውን መሾሙን ይህን ሁሉ ግን ለዘመዶቻችን ነገሯቸውና ከወንድሜ ከቀኛ አዝማጫካሉ ጋር ይሳዱ አሉ። ስታራሪ የገዛ ንግግራቸውን በሰሙ መጠን ስሜታቸው ምርር ንግግራቸው ክረፍ እያለ ከዚያ ከምስቱ አሽከሮች መካከል ደስታ የሚባለው ለነገሩ መግቢያ እንዲሆነው እነሱ እንዴት እንደተያዙ ለመናገር ሲጀምር አንተ ነው ያዛን ጠየቁም አንተ እናንተ ብትያዙ ባትያዙ ጉዳይ አይደለም እኔ ጠየቁ ሌላ ነው አንፍታራሪ አቋርጠው ወዲያው ደስታ ይዲታውን ቁጣስ ላይ ድንግጦ ድንግርግር ሲለው ፍረደ የሚባለው ጮሌ ጓደኛው ተመለከተና ካፉ ነጠቅ አድርጎ መቼም በሶስቱ ጉልቶቻችን ከሚኖረው ህዝብ ከህፃናትና ከበሽተኞች በቀር ወንድ የተባለ ሁሉ ባንድ ላይ ተሰብስቦ በጌቶች ላይ ያወርደው የነበረውን ስድብና እርግማን እንኳን ሁለተኛ ደግሞ ለመናገር መጀመሪያም ለምን ሰማው ያሰኛል። ስለዚህ ባልናገር ይሻላል። ብቻ ከስድቡም ከእርግማኑም በኋላ የሚታሉ ሰዎች ቢኖሩ ነገራቸውን እዚያው የዘመዳኞች እየመረጡ ምሳርሽ እንጂ ተካሰው ወደ ጌቶች እየመጡ ዳኝነትና ውርርድ እንዳይከፍሉ በምንም ምክንያት መተያያና እጅ መንሻ ወይም የአመት ባል መዋያ ይዞ ወይም ቤትና አጥር ሰራለሁ ብሎ ወደ ጌቶች አንድ ሰው እንዳይመጣ ከውስጥም ሆነ ከውጭ ሌባና ቀማኛ ቢነሳ ለሶስቱም ጉልቶች የጎበዝ አለቃ ሆኖ የተሾመው አረጀ በለው የተነሳውን ሌባና ቀማኛ አድኖ እንዲይዝ ካረጀ በለው ያመለጠ ሌባና ቀማኛ ቢኖር አገር ተሰብስቦ በውስ አውጥቶ ለጎበዝ አለቃው እንዲያስረክብ ከዚህ ወጣ የሚሰራ ሰው ቢኖር ለካሃዲ እንዳገር ጥላት ተቆጥሮ ቢታመም ጠያቂ ቢሞት ቀባሪ እንዳያገኝ ከተወሰነ በኋላ ከበተክሲያን መጣፍ ወጥቶ ሁሉም መጣፉን እየጠፋ ማለና በመጨረሻ ቄሱ ተነስተው ከዚህ ከማላችሁበት ብትወጡ ወግዘ ከማሪወስ ብለው ገዘቱ። ብቻ ቄሱ ተገደው ነው አሉ። አለና ከጓደኞቹ መካከል እንደቆመ በተናገረው መስማማታቸውን ለማረጋገጥ ዞር ወር ብሎ ሲያያቸው ጓደኞቹም እያንዳንዳቸው ግንባራቸውን ወደ ላይ በመግፋት በተናገረው ሁሉ መስማማታቸውን ስለገለጹለት ገድሎ እንደተመለሰ አዳኝ ኩራቱ የሁሉም ጎልቶ ታየ። ማይ ለንቀኛ ማች
አሉ ፊታውራሪ በቅኛዝና ሻካሉ ላይ አይናቸውን ፍጥጥ አድርገው ተክለው። አዎ ሰማሁ፣ እጅግ የሚያሳዝን ነው። አንተማ ደስ ይበልህ እንጂ ምን ያሳዝናል? እኔ ስዋረድ ከአባቶቼ ጀምረን ደማችንን ባፈሰስንበት ላባችንን በጠመቅንበት ጉልታችን ባላገር ሹምሽር ሲያደርግበት ባላገር እኔን ሽሮ አበጀበለውን ሲሾምበት ደስ ይበልህ እንጂ ለምን ታዝናለህ? የእሱ ጥቅም መጉደልና የእሱ መዋረድ የሚያሳዝነኝ ወይም ደስ የሚያሰኘኝ መሆኑን ከእግዚአብሔር ሌላ የጋራ ዘመዶቻችን ስለሚያውቁ እሱን እንተውና የቃሁን ስለደረሰው ችግር ብንነጋገር ይሻላል። ለምን እንተዋለን? ይገለጥ እንጂ። የያዟቸውን እስረኞች እባክለን የስትልቀቅልኝና ነገሩን ክብርህም ጥቅምህም በማይጎድልበት መንገድ እኔ ጨርሰዋለሁ ብላ አስለቀቀ። ከዚህ ሄደው ባላገሩን እንዲያሸፍቱ አድርጋቸው። እዚህ በተሰበሰቡት የጋራ ዘመዶቻችን ፊት ለምን አስጨንቀህ ያስለቀቅካቸው ባላገሮች መሆናቸውን አገር ሰብስበው አድማ ያስደረጉ አሁን ከዚያ ከመጡ ሰዎች ሰምተሃል። እንግዲህ አንተም የእኔም ዘመዶች ናቸው፣ እዚህ ያሉት ይፍረዱ። እሺ እንግዲህ እኔም የምናገረው አለኝና ማሽከሮቻን ጊዜ ውጭ ቆዩ አሉ ቀኛዝማች አካሉ። አሽከሮች ከወጡ በኋላ አዩ ፊታውራሪ አሉ ቀጠሉና፣ አዩ እኔ እሱም ቤት ለመስራት እሱ ለማፍረስ ስንታገል እድሜያችንን እንደገፋ ነው። ከእሱ በቀር እዚህ ከተሰበሰቡት ሁሉ የማውቅ የለም ብለው ሊናገሩ የፈለጉትን ተናግረው ሳይጨርሱ፣ አትስደበኝ አትስደበኝ፣ እብድ ብቻ ነው የገዛ ቤቱን የሚያፈርስ፣ እኔ እብድ አይደለሁም የገዛ ቤቴን የማፈርስ፣ አትስደበኝ ልባርግ አሉ ፊታውራሪ በቁጣ ቀኛዝማችን አቋርጠው። የጋራ ዘመዶቻችን ይፍረዱን ብለው የለም። ታዲያ እኮ እሷን ሰምተው እኔንም ሳይሰሙ ሊፈርዱ አይችሉም። ወዲያውም ከእንግዲህ ወዲያ በሰው ጉዳይ እንዳልገባ ስለወሰንኩ የመጨረሻ ቀን ነውና ይህን ውሳኔ ለማድረግ ያስገድደኝን በዘመዶቻችን ፊት እንድናገር ትንሽ ይታገሱኝ። አንተ በእኔ ጉዳይ አልገባህ እንደሆነ ምንኛ ተጎዳው። እባክህ እኔ መሸሻ ከፈለግኩ እንዳንተ በንብረቴ በጉልቴና በርስቴ አዞ እንዳንተ በእኔ ምክንያት ታውቆና ተፈቶ ተከብሮ ለመኖር የሚመኝ እንደ ሳር ቅጠል ብዙ መሆኑን አታውቅም? ዛሬውን ቄስ መነኩሴ አማላጅ ልኮ እግሬን ስሞ ለመሾም የሚመኘው ብዙ መሆኑን አታውቅም? አንተስ ብትሆን ለምንህ አስጨንቀህ ነው እንጂ ለምኛ ለሾምኩ ፎየው ጎጭ ርስት ጉልቶን ለማስተዳደርና ነገረ ፈጆ ለመሆን እኔ ለምኜ እንጂ እሶ ለምነውኝ የገባሁበት አጣ ለመሆኑ እውነቶ ነው። ብቻ በሶ ምክንያት እንድታወቅና እንድከበር ወይስ ከሶ ደሞዝና በል እንዳገኝ ይመስሎታል? አይደለም፣ ልትጸድቅ ነው። እኔን ደካማውን አካል ጎደሎውን ረስተህ ልትጸድቅ ነው። የለም፣ ደካማና አካል ጎደሎ ስለሆኑ አይደለም፣ እንዲያውም ያለቅጥ ብርቱ ስለሆኑ ነው አሉ ቀኛዝማች ትንሽ ፈርጥም ብለው። በጎልማስነቶ ጊዜ የነበረው ጀግንነቶና ኃይለኛነቶ በስህተት መንገድ ስለመራውና ረዳት የሚያስፈልገው መሆኑን ስለተረዳው ነው። እንዴ አሉ ፊታውራሪ ቀኛዝማች አካሉ ምንም ቢጠሏቸው ስለ ጀግንነታቸው ምስክርነታቸውን በማረጋገጣቸው በጣም ሻክሮ የነበረ ልባቸው ትንሽ እንደመለስለስ አለና፣ በጎልማሳነቱ በፈረስ በቦክስ በተኩስ ተወዳዳሪዎቹን በማሸነፎ በጦር ሜዳ ሄደው ጠላቶቹን ድል መምተው በመመለሶ ሰው ሁሉ ሲያደንቆ ሲያከብሮ ሲፈራው ጊዜ ለምነው ሳይሆን ተለምነው የጠየቁትን ብቻ ሳይሆን ያልጠየቁትን ጭምር ሲያገኙ ጊዜ እግዚአብሔር በሰፊ መሬቱ ከሶ በቀር ሌላ ክብሩንና ጥቅሙን የሚወድ ሰው እንዳልፈጠረ ሰው ሁሉ የሰውን ፈቃድ ለመፈጸም እንጂ የራሱ ፈቃድ የሌለው ሆኖ እንደተፈጠረ በሙሉ ልቡ አምነው በዚሁ ልመራ ብለው ተነሱ። በዳኝነት ወንበር ቢያስቀምጦ በሕግ ፈንታ ፈቃዱን ሕግ አድርገው ልፍረዳል። አገር ቢሰጥሮ በሕግ እንዲያስተዳደሩትና እንዲጠብቁት የተሾሙበትን ሕዝብ እንደ ቀማኛ ይዘቱት ጀመር። እንዲያው ባጭሩ ሕዝብ የጠላው እግዚአብሔር የጠላው መሆኑን ማወቅ አቃቶ፣ ስለዚህ ያደንቆ ያከብሮ የነበረው ሰው ሁሉ ይጠላው ጀመር። ሁሉም ሞቶን ያለዛም ችሎቶን አጥብቆ ፈለገ። የዚህ መጨረሻ ምን ሆነ? መጨረሻውን ሁላችን እርሶ ጭምር እናውቃለን። ከዳኝነት ወንበርና ከሹመት ታግዶ በርስት ጉልቶ ብቻ እንዲወሰኑ ተደረገ፣ ተጋዙ።
ብቻ ይሁሉ ትምርት ሳይሆኑ መቅረቱ ለዚህ ሁሉ በራስ ወጥፋት ሌላ ምክንያት እየፈጠሩ ሌላ ሰው ሲወቅሱና ሲያማርሩ መኖሮ ያሳዝናል። ያን ጊዜ ነው ያስታውሱ እንደሆነ ሹመት ይቀርቦ ርስት ጉልቶ እስካሉ ለሶ ካለፉ በኋላ ለተከታይ ትውልድ የሚተላለፍ ለማድረግ ባጠገቦ ሆኜ የመከርኩ በደህና መንገድ ለመብራት የሚችል መስሎኝ የርስት ጉልቶ አስተዳዳሪና ነገረ ፈጅ እንደሆነ የለመንኩ። ከመልካም አባቶች ወረዱ ጉልቶች በሶ ጊዜ እንዳይፋቁና ከሶ በኋላ የሚከተሉ ትውልዶች ያለ ጥፋታቸው ቦታ የሌላቸው ከንቶች ሆኖ እንዳይቀሩ ነበር። ለምኜ ጣጣፍ የገባሁ እንጂ እሱ እንደሚሉት የሶሹን በመሆን ለመከበር ወይም ደሞዝ ለማግኘት አልነበረ። ከሶ እንኳን ደሞዝ ከጭቅጭቅና ከጥል በቀር እግዚአብሔር ይስጥልኝን እንኳን አግኝቼ እንደማላውቅ እሱም ያውቃል። አሁን ሁሉ ከንቱ ሆነ። ከአንድ ወገን እሱ እንደ ልቤ አልዘረፉም ብለው ሲወቅሱኝ፣ ከሌላ ወገን አሸንፈውኝ በባላገር ላይ ለሚያደርጉት ግፍ እኔ አላፊ ሆኜ ስቀርብ ባላገር ሲወቅሰኝ ለሚሰሩት በደል ሁሉ መሸፈኛ ሆኜ የባላገር ወቀሳና አቤት እንደ ሳት ሲገርፈኝ ጥርሴን ነክሼ የደከምኩበት ሁሉ ከንቱ ሆነ። ይህን የሚያሳዝነኝ የእሱ በመሰደብና መረገም ይችን ያህል አያሳዝነኝም። አሉ ቀኝ አዝማች የቀኝ ፊት ጣታቸውን ጥፍር በኋላ ጣታቸው ጥፍር አፋጭተው ጨረስ ወይስ የቀረስ ድብ አለ? የረሳው ስድብና ዘረፋ አለ እንደሆነ እየፈለግ ጨምርበት። አሉ ስታውራሪ ራሱን ቀና አድርጎ እውነቱን ፊት ለፊት የሚነግሮን ለዘለቃ ጥቅሞና መልካም ስሞ በማሰብ ከሶ ፈቃድና ምኞት የተለየ ምክር የሚሰጡ ሆኑ ሁሉ እንደ ሰዳቢና እንደ ዘላፊ የሚቆጥሩ በመሆኑ ነው እንጂ አልሰደፈውም አልዘለፈውም። ሲያጣላን ይኖረም ይሄ ነው። ምናልግድ የለም እግዚአብሔር መልካም ምላስ አድሎሃል። ራስህን መልአክ እኔን ሰይጣን አስመስለህ በርስተ ጉልቴ ስታዝ ሾም ስትሽር የኖርኸውን ምንም ዋጋ የሌለው አድርገህ አንተ ለኔ የዋልሆን ውለታ ብቻ ዳር ድንበር የሌለው አድርገህ ውሸቱን ወደ እውነት እውነቱን ወደ ውሸት ለዋውጠህ ስትናገር መልአክህ ትንሽ እንኳ አይደናቀፍ። መልካም ምላስ ታድልሃል። ብቻ ምንም ያክል መልአክህ ነገር መስራት ያውቅ ይህ መልአክህ አሳምሮ የሰራ ሁሉ እውነቱን ሊሸፍነው አይችልም። እውነቱ ስትሰራው የኖርኸው ሁሉ አንተ ተወደድ ተከብረህ እኔ እንድጠላ እንድናቅ ለማድረግ መሆኑ አሁን የደረሰው መድረሱ ነው። የማይካደው ዋና ምስክር ይሄ ነው። ነገር ማሳምሮ አይደለም። እውነትስ ሌላ ነው። አሉ ቀኝ አዝማች ትንሽ ፈርተም ብለው ምን ከሁሉ አስቀድሞ ከባላገር የሚፈልጉትን ብዙ ከመንገድ የወጣ ነገር ከሶ ጋር እየተጣላሁ እንዲቀርብ ባይሆንና እኔን አሸንፈው ወይም እኔ ሳላውቅ በጎን የሚያደርጉትን የማይገባ ስራ እኔ በስተት ያደረግኩት መስዬ ባላገሮችን በማባበልም በመደለልም እንዲለዝቡ ባላደርጋቸው ኖሮ ይህ አሁን የደረሰው ገና ድሮ ይደርስ ነበር። ሁለተኛ አሁን የደረሰውንም ቢሆን እንዲደርስ ያደረጉ እርሶ ነው እንጂ እኔ አይደለሁም። እዚህ በተሰበሰቡት ዘመዶቻችን መካከል እኔ ባላገሮችን አለዝቤ ነገሩን በሰላም እንዲጨርሰው ተስማምተን እስረኞች ከተለቀቁ በኋላ እንደ ልማዶ በጎን አሽከሩን ታምራትን ልከው ከሶስት ወር በኋላ ስድስት ፍሪዳ ያላመጣችሁ እንደሆነ መቻ ልክ ያዘርፋችኋለሁ ብለው የባላገሮችን መላክተኞች አሰራሯቸው። ይሁት ይህ ነው ይህን ሁሉ ያመጣ ይህ ነው እውነቱ። ብቻ የሚያስገርመው እሶ ስተጠጠው በአጋጣሚ ውጤቱ ያማረ እንደሆነ ይሰክሩበታል። ያላማረ እንደሆነ ለስተቱ ኃላፊ የሚሆን ሌላ ሰው ይፈልጉለታል። እስከ ዛሬ ለስተቱ ሁሉ መሸፈኛ ኃላፊ በመሆን ወደ ፈለግኩት ዓላማ የምደርስ መስሎኝ ብዙ መከራ ተቀበልኩ። ነገር ግን ይህም ሁሉ ሆኖ ከሶም ከባላገርም ጋር ከመጣላት በቀር እንደተመኘሁት ጉልቶቹን ለተከታይ ትውልድ እንዲተላለፉ ለማድረግ የማይችል መሆኔን ስለተረዳሁት ጥንት የተሰሩ ጉልቶች ሲፋቁ ለኃላፊነቱ ተካፋይ መሆን አልፈልግምና ለርስት ጉልቶ አስተዳዳሪና ነገር ፈጅ የሚሆን ሰው ይፈልጉ። አንተ ስላላስተዳደርካቸው ነው ጉልቶች የሚፋቁ። ምነው ራስን እንዲህ አንቱ አለው እባክህ። አሁን እንደሚሉት የአመት በዓል መዋያ ካልሰጣቸውኝ ብለው ባላገሮችን ሊዘርፉ ከሄዱና በእንዲህ ያለው የማይገባ ዘረፋ መካከል ደም ከፈሰሰ ጉልቶቹ እንደሚፋቁ
ሳይቀር ጥሩ ይህ አዲስ አይደለም ብዙ ጊዜ ትደርስ የታየን አንተ ስትነግስ ከጉልትህ ዳኝነትና ውርርድ በላ ብለህ መታያና የመትባል መዋያ ተቀበልክ በጉልትህ የሚኖረውን ህዝብ አዘህ ቤትንና አጥርን አሰራህ ብለህ ጉልቶችን ትርቃለህ ከዚያ ድረስ ግን እኔ መሸሻ አፈር ሳይጫነኝ እንኳን ጥይት የሚገባበትንና የሚወጣበትን የማያውቅ ባላገር ማንም ቢሆን ይህን ሁሉ የሚከለክለኝ እንደሌለ ታያለህ እስቲ ለእኛም ትንሽ ፋታ ስጡንና እንነጋገር እንጂ አልዋዛይ ደስታ ቅኛዝማቻ ካሉ መልስ ለመስጠት ሲቃጡ ነገሩን ከፊታራ ያፍ ቶሎ ተቀበሉና እዚህ አሉ ቀጠሉና እዚህ የተሰበሰብን እኮ ባላገር ስላነሳው አድማ ተመካክረን የሚበጀውን ለማድረግ ነበር እንጂ አድማ ተበሳይቶ ያላሰበውን ክፉ ነገር ቢናገር እንኳ የተበሳጨበትን ምክንያት ተረድተህ መታገስ ነበረብህ እንጂ ስራውን ለቃለሁ ማለት ላልተገባ ዛሬ ተበሳጭቶ ያላሰበውን ቢናገር ያላንተ እርዳታ እሱ ከባላገር ጋር ተጨቃጭቆ ኩናህል እንኳ እንደማያገኝ ሁላችን እናውቃለን እሱም ሁልጊዜ የሚናገረው ነው የዘመድ ወዳጅ ከባህል ወዳጅ የሚለየው ብርቱ ችግር በደረሰ ጊዜ ነው እንደሚባለው ተረት አሁን የተፈጠረው መጥፎ ችግር ተወግዶ ነገሩ ድሮ ወደ ነበረበት እስኪመለስ ድረስ እንኳን አንተ በስራው ላይ ቆየኸው እኛም ሁላችን የምንተባበረበት ጊዜ ስለሆነ ስራው ለቃለ ማለት ብርቱ ጥፋት ነው ብለው ሲጨርሱ በፊታውራሪ ፊት ለአጭር ጊዜ ሞቅ ብሎ የነበረው የደስታ ጽዳን እንደገና ትንሽ በትንሽ ደብዘዝ እያለ ሄዶ ሲጠፋ ይታይ ነበር የለም አዛዥ የዘመድ ጥልና የቁምጥና በሽታ ጎልቶ ከታየ በኋላ ድኑ አይድንምና ይልቅ በዚህ ላይ ጊዜያችንን ከማጥፋት የተነሳው ችግር የሚወገድበትን ዘዴ እንነጋገር አሁን በእኔ የደረሰው ወዳጅህ እንዲጠረጥርህ ብትፈልግ አገልግሎትህን ያለ ዋጋ አቅርብለት የሚባለው ተረት ነው አሁን ፊታውራሪ ሲናገሩ እንደሰማችኋቸው ይህን ያክል ዘመን አገልግሎቴን ያለ ዋጋ ያለ ምስጋና እንኳ መስጠቴ በሳቸው ከሳራ ለራሴ መወደድን መታወቅንና መከበርን ለማስረፍ መስሎ ታያቸው የዛሬ ለእናንተ እንግዳ ቢሆንባችሁና በቁጣ ተገፍተው ያላሰቡትን የተናገሩ ይመስላችሁ ለእኔ እንግዳ አይደለም በየጊዜው በየምክንያቱ ሲያሰሙኝ ኖሩት ነው ወዲያውም ሰው ሲቆጣና የአእምሮን ልጓም መያዝ ሲያቅተው የሚናገረው ነው የእውነተኛው ስሜቱን የሚገልጸው ስሜቱን ለመግታትና መርቆ ለመናገር በሚችልበት ጊዜ የሚናገረው አይደለም ያልሞላ ተርፎ አይፈስም የሚባለው ተረት ስለዚህ ጥሩ ምሳሌ ነው ስለዚህ ወንድማማች በጭራሽ እንዳንቆራረጥ ለርስት ጉልታቸው አስተዳዳሪና ነገር ፈጅ የሚሆናቸው ሌላ ሰው ቢፈልጉ ለሳቸውም ለእኔም የተሻለ ነውና በዚህ አታስቸግሩን አሉ ቀኛዝማች አይደለም እኮ ቀኛዝማች አሁን ጥልፍ አይነሳ ወይም የተነሳው ጥልፍ አይከር እሱ በስራው ላይ እንዳሉ ሄደው ነገሩን ካላበረዱት ብለው ባላም በራስ ምትኩ ሊናገሩት እየፈለጉትን ሳይጨርሱ ተወየውት እንደው ለመሆኑ ዳግመኛ ቀኛዝማች አካሉ በርስት ጉልቴ እንዲደርስ እኔ እሺ የምል ሆኜ ነው እሱን የምትለምኑት ከቶ ምን ያለውን ዘመን አመጣብን ጌታዬ እኔ ባለርስት ባለጉልቱ ሸዋሚው ሻሪው ተቀምጬ ተሸዋሚው ተሸላሚው ተሻሪው እባክሽ ሹመትን አስልቀቅ እየተባለ የለምና ብሎ ሳደግሞ ነገሩን ባጭሩ ቁርጥ አድርጌ ልንገራችሁ ዳግመኛ ቀኛዝማች አካሉ እንኳን የሰው የታወት አማላጅ ይዞ ቢለምነኝ በርስት በጉልቴ ትውር ብሎ አይደርስም ሹም በተሾመበት ቦታ ብዙ ጊዜ ከቆየ ሸዋሚው ባለቤቱ እየተረሳ ሹሙ ባለቤት የሚሆን መሆኑን እያወቅኩ ለጉልቴ ባለቤቱ እኔ መሆኔ እስኪረሳና አሁን የደረሰው እስኪደርስብኝ እሱን በሹመቱ ላይ ማቆየቴ ጥፋተኛ መሆኔን ደህና አድርጎ አስረድቶኛል ይህ ነው ጥፋት ሁለተኛ ግን አልደግመውም አሉ ፊታውራሪ ምር ብለው ይህማ ቅድም ቀኛዝማች እንዳለው የገዛ ቤትን ልታፈርስ ታጥቀ ተነስተሃል ማለት ነዋ አሉ አዛዥ እንዴት አንተም ሁላችሁም ከእሱ ጋር ከቀኛዝማች አካሉ ጋር አድማችሁ ልትሰዱ ወይ የመጣችሁት እኛስ በአንተ ላይ የታደመውን አድማ የምናፈስበትን መንገድ ነበር የምንፈልገው አንተ መንገዱን እያጠፋ አስቸገርከን እንጂ አየህ ፊታውራሪ
የአመት በዓል መዋያ ካልሰጣችሁኝ ብለህ ከባል አገር ጋር ስትዋጋ ደም መፍሰሱና ነፍስ መጥፋቱ ስለማይቀር ይህ ከዛሬ ቀደም ሹመትን ካሻረ ምክንያት ጋር አንድ ላይ ሆኖ በስተርጅና ክፉ ነገር ያመጣብሃል። ስለዚህ ነገሩን ቶሎ ማብረድ ያስፈልጋል። ነገሩንም ማብረድ የሚችለው የባል አገሮችን ባህሪ ስለለመደው ከኛ አዝማች ነው። ቤትህን ታፈርሳለህ ያልኩ ነገሩን ማብረድ የሚችለውን ሰው አይነፍብኝ ስላልክ ነው። ነገሩን ማብረድ የሚቻል ከሆነ እኔ በስራው ላይ ብቆይም ባልቆይም ልዩነት የለውም እኮ አዛዥ፣ ከማከራችሁ ከአንድ ወይም ሁለት ሰዎች ጋር አብረን ሄደን ባል አገሮችን መምከርና ሀሳባቸውን እንዲለውጡ ለማድረግ መሞከር እንችላለን። ባል አገር ብለው ቀኝ አዝማች አካሉ ባል አገሮች የሚለዝኑበትን መንገድ ለመግለጽ ሲጀምሩ በሉ በቃችሁ እንግዲህ ስለ ምክሩም ሆነ ስለሌላው እግዚአብሔር ይስጥልኝ፣ ሀሳባችሁን አወቅኩ፣ የምትፈልጉትን አወቅኩ፣ ብቻ ሁሉም የማልቀበለው ነው። ድሮውንም ቢሆን ለባል አገሬ ልብ ልብ እየሰጠ በማዘዝ ፈንታ ባል አገርን እንለምን እያለ እንዲህ ያለ ችግር እንዲፈጠር ያደረገ ቀኝ አዝማች መሆኑን እናንተ ባታውቁን ያውቃል። ባል አገር ሲታዘዝ እንጂ ሲለምን አይቼም ሰምቼም አላውቅም። ስለዚህ ለጉልቴ ገዢ ወይ ለማኝ ወይም ለይቼ የማውቅበት ጥሩ አጋጣሚ ገጥሞኛልና ይህ መልካም አጋጣሚን ሊያመልጠኝ ይፈልጋል። ከእናንተ ማንንም ሳልሻ እኔ ከአሽከሮች ጋር ሄጄ እኔ ገዢ ባል አገር ተገዢ መሆናችንን እንዳዳግም አድርጌ ለባል አገር አስተምሬው መጣችሁ። አንቺ ታዋሪ አቋርጠው ፊታውራሪ መሸሻ ዘመዶቻቸውን የሰበሰቡት ቀኝ አዝማች አካሉን በዘመድ ፊት ወቅተው ካስወቀሱና ካስፈረዱባቸው በኋላ ባል አገሮችን ወቅተው ስለሚያስከብሩበት ዘዴ ለመመካከር ነበር። ነገር ግን የተሰበሰቡት የጋራ ዘመዶች ፊታውራሪ እንዳሰቡት ቀኝ አዝማችን ወቅተው ስራቸውን እንዲለቁ በመፍረድ ፈንታ ባለፈው የሰሩትን አመስግነው ወደፊትም እንዲቀጥሉ ልመናው ስለገቡና ከባል አገሮች ጋር የተነሳውን ጥል በጦር ፈንታ በሰላም እንዲያልቅ ስላሳሰቡ ሁሉም ከቀኝ አዝማች አካሉ ጋር ያደሙባቸው መስሏቸው እናቱ ቀጣው ለቤቱታ ወደ አባቱ ሄዶ አባቱም እንደቀጣው ወይም እንደተቆጣው ዛን ሆድ ባሳቸውና መንፈሳቸው በዘመዶቻቸው ሁሉ ላይ ሸፍቶ መነጫነጭ ስለጀመሩ የተሰበሰቡት ሁሉ የሚያደርጉት ክፉ ጠፋቸው። ዝም ብለው እስበሳቸው ታዩ ጀመር። ከዚያ አባ ሞገሴ ሲፈሩ ሲቸሩ ተነስተው የቶች ያሉት ሁሉ አንድ እንኳ ስህተት የለውም፣ ሁሉም እውነት ነው። እግዚአብሔር ጌታን ከድሃ ገዥን ከተገዥ ለይቶ ሲሰራ ጌታው ገዢው ፍርድ ቢያጎድል ድሃ ቢበድል ጠያቂው መንግስት፣ ከዚያም በላይ እግዚአብሔር ነው እንጂ ድሃ አቤት ከማለት አልፎ የሚተዳደርበትን ሕግ ደንግጎና ፈራጅ ሆኖ አያውቅም። አሁን ባል አገር አድሞ የሚሰራው ከጥጋብ በቀር ሌላ ስም የለውም። መቻና አመት በዓል መዋያ ጥንት ያልተሰራ ነው የምትሉትም እውነት አይደለም። ይህ ጥቆም ራቀ ከቅድመ መሲያ እግዚአብሔር ሲል መጽሐፍ እግዚአብሔር ቀብቶ በሾመው ፊት ባዶ እጅህን አትቅረብ ማለቱ ነው። አንድም ያልተሾመ ተራ ሰው ወደ ተሾመ ጌታ በአመት በዓል እንኳን አደረሶ ሊል ወይም ችግር ገጥሞት ችግሩን ሊያመለክት ሲቀርብ መታያያ፣ እጅ መንሻ፣ መባ፣ የአመት በዓል መዋያ ይዞ እንጂ ባዶ እጁን አይቅረብ ሲል ነው። ስለዚህ የአመት በዓል መዋያና መታያያ መጽሐፍ ያዘዘ መሆኑ የታወቀ ነው። ነገር ግን ምንም እንኳ ባል አገሮች አጥቂዎች በሆኑና ጌቶችም የተቆጡበት በሚገባ ቢሆን እንግዲህም ከድሃ ጥፋት ከጌታ ምሕረት ተለይቶ አያውቅምና ጌቶችን የምንለምነው ነገሩን እንዲተውት ነው። መቼም ተዋቸው እንግዲህ አሉ ፊታውራሪ አቋርጠው። ተዋቸው ደህና ቀጥ ብለው መጥተው ለመጨረሻ ሲደርሱ እንደምሳሌ እጀታ ሲቆለመው ባል አገሮች አጥፍተዋል፣ በድለዋል፣ አንተ ተበድለሃል። ነገር ግን የተበደልከው በዳዮቹን ማባበል መለመን ይገባሃል። ይህ ነው ፍርድ አዋቂው አባ ሞገሴ የሚሉት አይደለም? ይበሉ ሰማኖ በማያውቁበት ስራ ገብቶ አይዘባርቁ፣ ይቀመጡ። በድለዋልና ይማሯቸው አልሁ እንጂ ለምኗቸው አላልሁ። ምኮርቤቶች በማያውቁት ነገር ገብቶ አስቸግሩ፣ ዝም ይበሉ ብዮታለሁ አሉ ፊታውራሪ እንደተቆጡ።
እናንተ አልገባችሁ ብሎ ነው እንጂ ፊታራው እኮ ምሉት አለ ጉዱካሳ አባ ሞገስ የደንግጠው ሲቀመጡና ሌሎችም የሚናገሩት ናቸው ስለሳቸው ሲፋጠጡ ተመልክቶ እንደማዶ እየታቀ ፊታውራሪ እኮ ምሉአችሁ እግዚአብሔር አስተስቶ አለ ጊዜ አለ ቦታ የፈጠረኝ ሰውለኝ ስለዚህ በሌሎች ዓለም በሌሎች ጊዜ ልኖር አይገባኝም የኔ ዓለም የኔ ጊዜ ዱሮ ካለፉት ሰዎች ጋር ነውና እጄ ካላ ሀገር ጋር ሱዋጋልሙትና እንት ካለፉት ሰዎች ከጓደኞች ጋር ልጨመር ነው ይህ ነው አሳባቸው እንጂ ከብዙ ሺህ ባለ ሀገር ጋር ተዋግቼ ድል አደርጋለሁ ብለው አይደለም አለን አስተያየት የሚጠይቀኝ የለም እንጂ የሚጠይቀኝ ቢሆን የምፈርደውን ፍርድ ልንገራችሁ የምፈርደው ፍርድ እንዲህ ነበር ፊታውራሪ መሸሻ አርቲስት ጋር ለብሰው እንደገና ተወልደው ነው እንጂ ድሮ ከአቶይን ከ500 ዘመን በፊት ከሞቱት ክፉ ሰዎች ያንዱ መንፈስ ናቸው እንዲህ ክፉ አሮጌ መንፈስ በአሮጌ ህይወታችሁ በሰሩት ክፉ ስራ ወደ ገሃነም ሄደው ቅጣታቸውን በመቀበል ፈንታ አምልጠው እንደገና በአዲስ ስጋ ውስጥ ተሸሽገው መጥተው ልክ በዛ በአሮጌ ህይወታቸው ለመዱትን እያደረጉ በዚያን ጊዜ ይሰሩት የነበረውን ክፉ ስራ ሁሉ አንድ ሳይቀር እየሰሩ እስከዛሬ ድረስ ሰውን ሲሰቃዩ ኖሩ በተለይ ባላገርን ከሁሉ የበለጠ ሲሰቃዩ ኖሩ ስለዚህ ከሁሉ የበለጠ ግፍ የሰሩ በባላገር ላይ ስለሆነ ወደዚያው ሄደው ያ ግፍ የሰሩበት ባላገር ደብድቦ ሲገላቸው ይታየኛል ይህ ነው የኔ ፍርድ ሲል እየሳቀ እዚያ ከተሰበሰቡት አንዳንዶቹ ሳቅ መጥቶባቸው እንዳይስቁን ፈርተው እጃቸውን ባፋቸው ላይ እያደረጉ ሲቸገሩ ይታዩ ነበር ሌሎቹ ጉዱካሳ የሚለፈልፈውን ትተው የተፈጠረውን ችግር በያሳባቸው ያወጡ ያወርዱ ስለነበር እንጃውም አልሰሙትም ፊታውራሪ ጉዱካሳ በተናገረው ለመሳቅ አፋቸውን የያዙትን ዘመዶቻቸውን ሲያዩ ከሱ ይልቅ በእነሱ ተቆጥተው ምን ሳይናገሩ ተነስተው ውሸሽኛቸው ሄዱ ከተሰበሰቡት ዘመድ ወዳጆቻቸው ጋር ተጣልተው በተለያዩበት ቀናት በሶስቱ ጉልቶቻቸው በሚኖሩት ባላገሮች ላይ ለመዝመት ሲነሱ ምሽታቸውና ልጃቸው ሌላው ይቀር እንኳን የረስምቅ ለማሰናዳት ያንድ ቀን ጊዜ እንዲሰጧቸው በግራቸው ወድቀው ለምነው አንድ ቀን አዋሏቸው ወይዘሮ ጥሩ ባላቸውን ያን ዕለት ውለው በሁለተኛው ቀን እንዲነሱ ለምነው ለማሸነፍ የቻሉበት ከስንቁም ይልቅ ያ ሊነሱበት ያሰቡት ቀን ሮብ መሆኑን በማስታወስ ነበር ምን ነው ጌታዬ እንኳን ለጦርነት ለትንሽ ጉዳይ ቢሆን እንደሱ ያለ ሰው በረው ቀን ይነሳል ባኮ ዛሬ ሙሉ ነገ ይነሱ ነገ ሐሙስ ወዲያውም ያመጡ ሚካኤል ሰኔ ሚካኤል ነው እኛም ሌላው ቢቀር ያንድ ቀን ስንቀስተናል ሰኔ ተነሱ እንደሆነ እንደ ሁልጊዜው ቀን ቶ ይመለሳሉ አለ ወይዘሮ ጥሩ ዘማቾችም ሆኑ አዳኞች ረብና አርብ ከቤታቸው የተነሱ እንደሆነ አይቀናቸውም እየተባለ የሚነገረውን ፊታውራሪ ያምኑበታል ብቻ ባላገሮችን ለመውጋት ከመቸኮላቸው ብዛት ልነሳበት ያሉት ቀን ሮብ መሆኑን እረስተው ነበርና ምሽታቸው ሲያስታውሷቸው ድንግጥ ብለው አሳባቸው እንደመመለስ ሲል በፊታቸው ላይ ታየ ወዲያው የፊታውራሪ መለስ ማለት ከፊታቸው አንብበው እንዴት የሚሉት እኮ እውነት ነው ጌቶች አሉ አባ ሞገሴ ረቡ ቀን ለዘመቻ መነሳት ደግ አይደለም ረቡ አይሁድ ጌታን ለመያዝ የመከሩበት ቀን ስለሆነ የካህዲዎች የአመፀኞች ቀን ነው የጌታ ቀን አይደለም ስለዚህ ዛሬ ነው ለው ነገር ይነሱ ይሻላል እኔስ አንድ ቀን መውል ባልሆን ምንም ልዩነት ስለሌለው ዛሬ ነው የነገር ይሄድ ግድ የለኝም ብቻ የሚገርመኝ የባለ ሀገር አድማ እንደ ቁም ነገር ተቆጥሮ ሰውን ሁሉ የሚያክስ ማሳሰቡ ነው ባለጌ ባለ ሀገር ልቅጣብል እንደ ጦርነት መቆጠሩ ነው የሚገርመኝ ያን ዕለት ሮብ ሴቶች ስንቅ ሲያሰናዱ ወንዶች ጠመንጃ ያለው 30-30 ጥይት እየተቀበለ ጠመንጃውን ሲወለውል ጠመንጃ የሌለው ጦርና ጋሻውን ሲጠራርግ ባልደራሶች የኮርቻ ከብቶችን አዛዦች የጭነት ከብቶችን ዕቃ ሲያጠባብቁ ውለው ሐሙስ የሰኔ ሚካኤል ዕለት ጉዞ ሆነ ፊታውራሪን ከተከተሉት አሽከሮቻቸው 30ው ባለ ጠመንጃ 20ው ባለ ጦርና ጋሻ ነበሩ ከነሱ ሌላ በባልደራሶችና ባዛዦች ክፍል ከብት የሚጠብቁና የሚጭኑ እንዲሁም ሌላ የመላላክ ስራ የሚሰሩ ጀሌዎች 10 ያክል ነበሩ
ስለዚህ በጠቅላላው 60 የሚሆኑ ወንዶች ከቤታቸው ጋር ሲዘምቱ ቤት ለመጠበቅ የቀሩት ወንዶች አዛዥ ዘሪሁንና ሞላ ባህሩ ለከብት ጥበቃ ባላንዲሮ ገብሬ ሁለት ያክል ዘበኞች ነበሩ። በሴቶች በኩል ከእንጀራ ቤት የሀብትሽ እናት አመቴ፣ ከጠላ ቤት አድኔ፣ ከጠጅ ቤት ካዘች፣ ከወጥ ቤት ጌጤነሽ ሆነው በወይዘሮ የሰራሽ ግሩም አዝማጅነት ዘመቱ። ወይዘሮ የሰራሽ ግሩም ከብዙ ጊዜ ጀምረው ፊታውራሪ ዘመቻም ይሁን አደን ሲሄዱ ተለይተው የማያውቁ አዝማች የጭንገረድ ናቸው። ከዘመቻ ወይም ካደን ሲመለሱም ሌሎች ጭንገረዶች በየርስቱና በየጉልቱ ቤት ተሰርቶላቸው ሲቀመጡ እሳቸው ዲማ በዋናው ቤት የወይዘሮ ጥሩ ምክትል ሆነው ይቀመጡ ነበር። በኋላ ፊታውራሪ በመሸምገላቸው ምክንያት የጭንገረዶቻቸውን ሁሉ ሲያሰናብቱ የሰራሽንም ማሰናበት አለቦ ከእንግዲህ ወዲያ እሷና እኔ አብረን በአንድ ቤት አንቀመጥም ወይ እሷ ወይ እኔ ብለው ዋናዋ ምሽት ወይዘሮ ጥሩ ስላስቸገሩ በገላጋይ ብዛት ወይዘሮ ጥሩ ወይዘሮ የሰራሽ በጭራሽ እንዲሰናበቱ የጠየቁትን እንዲተዉ ፊታውራሪም ሁለቱም ሴቶች አብረው ማስቀመጣቸውን ትተው ለወይዘሮ የሰራሽ የተለየ ቤት ሰርተው እንዲያወጧቸው ተገላግለው እዚያው ዲና ከዋናው ቤት ራቅ ባለ ቦታ ማረፊያ ቤት ተሰርቶላቸው ወይዘሮ የሰራሽ ቀለብና ደሞዛቸውን እየተቀበሉ ፊታውራሪም እንደ ድሮው ሁልጊዜ ባይሆን አንዳንድ ቀን እየጎበኟቸው ይቀመጣሉ። ፊታውራሪ ሳይሸመግሉ በዘመቻ ባይሆን ባደን ወይም በሌላ ምክንያት እቤታቸው ከሚኖሩበት በውጭ የሚኖሩበት ጊዜ ይበዛ ስለነበረ ከወይዘሮ ጥሩ ይልቅ ለወይዘሮ የሰራሽ ነበሩ። ከፊታውራሪ ጋር ወደ ውጭ በወጡ ቁጥር የበታች ካልሆነ የበላይ የለባቸው በወይዘሮ ጥሩ ፈንታ ምሽት አክለው ምሽት መስለው ወንዱንም ሴቱንም አዘው እሜቴ ተብለው ደስ ብሏቸው ይኖሩ ነበር። መቼም ዋናው ነገር የጌቶች ሚስት እሜቴ መባሉ ነው እንጂ ሌላውማ ከሌሎች ይገኛል። ፊታውራሪ በሽምግልናቸው ምክንያት የድንኳን ኑሯቸውን በጭራሽ ትተው ቤታቸው መኖር ከጀመሩና ወይዘሮ የሰራሽንም የሚጎበኙበት አልፎ አልፎ ያውም አሽሟጣጭ በመፍራት ጨለማ ለብሰው በስርቆሽ ከሆነ በኋላ የወይዘሮ የሰራሽ ደስታም ያለፈውን የድንኳን ኑሮ በማስታወስና እንዲሁ አልፎ አልፎ በሚያገኙት ጉብኝት ተወስኖ ነበር። ሮብ ማታ ከፊታውራሪ ዘንድ አሽከር ተልኮ መጥቶ ባላገሮች ስላደሙ ፊታውራሪ ሊዘምቱባቸው መነሳታቸውንና እሳቸውም አብረው ለመዝመት ተሰናድተው እንዲያድሩ ጌቶች ማዘዛቸውን ሲነግራቸው ወይዘሮ የሰራሽ ለጊዜው የደስታ ድንጋጤ ሀሳባቸውን በታተነባቸውና የሚሉትንም የሚያደርጉትን ማጥተው ተርበተበቱ። ትንሽ ቆይተው ብቻ የተበታተነ ሀሳባቸውን እንደምንም ለማስተረጋቀምና ራሳቸውን ለመግዛት ሲችሉ ከተቀመጡበት ብድግ ብለው ተነስተው የመሰራችሁን ያመጣው አሽከር ዋጋውን ከማለፊያው ጠላ አንድ ብርሌ ሰጥተውት ሲጠቃ እንደገና ቁጭ ብለው የሚመጣው የድንኳን ኑሮ ያለፈውን አንድ በአንድ እየጎተተ ስላመጣው አይናቸውን ሳያረጉ ወደፊት ቦዘዝ አድርገው ተክለው ይመለከቱ ጀመር። በድንኳን ግብር ምላሽ ሆኖ አሽከሮች ሁሉ ከወጡ በኋላ እሳቸውና ፊታውራሪ ብቻ ይቀሩና ፊታውራሪ ከፍ ብሎ ተደልድሎ በተነጠፈላቸው መኝታ ላይ ቁጭ ይሉና ወይዘሮ የሰራሽ ከድልዳሉ በታች መሬት ቁጭ ብለው የጌቶችን ሱሪ ሲያወልቁ ከዚያ ሁለቱ ጎን ለጎን በድልዳሉ ላይ ተቀምጠው ከማለፊያው ጠጅ በማለፊያ ብርሌ እስኪበቃቸው ጠጥተው በዚያ ላይ ኮኛክ ደግመው ሁለቱም ደስ ሲላቸው ፊታውራሪ በልብስሽን አውልቂና በዚህ በኩል በዚያ በኩል አልፈሽተኝ ዛሬ በጣም መርዶኛል ጀርባዬን እሽኝ ከሱ ከፍ ብለሽ ከኪ ልቅ ብለሽ ጠቁሚ እሱን እንዲያ የሚሉት ሁሉ ተሰራቸውና ያ ሁሉ ጥሩ ነገር እንደገና ታድሶ መጣባቸውና ያን ዕለት የሆነ መሰላቸውና አይናቸው ቦዞ
ፊት ለፊት እንደተተከለ ልባቸውን ያሞቀው ደስታ በፊታቸው ወገግ ብሎ ይታይ ጀመር። እንዲህ ካለፈና ከሚመጣ ደስታ ጋር በልባቸው ሲጫወቱ እንዲህ ያለፈ ትዝታና የሚመጣ ተስፋ በራሳቸው ውስጥ ሲንጫጫና ሲያወካ መላእክቱን ያመጣ አሽከር ሁኔታቸውን እንደ ጉድ እየተመለከተ የሰጡትን ጠላ ጨርሶ ጠላይ ፍልም ብሎ ሲሄድ አላዩትም አልሰሙትም።